በፎቶሾፕ ጽሁፍን እንዴት እንጽፋለን? ቴክስት ምሎት የሚለውን እዚህ ነካና ከዛ በምንፈልግበት ስለመጻፍ የሚፈልግበት ቦታ ላይ ክሊክ እናደርጋለን። አርገን ለምሳሌ እኔ ከብሩ ዲዛይን እየጻፍኩት ያን ከለሮች ለመቀየር ስንፈልግ ለምሳሌ የዚህ ብቻ ከለር ነው ሌፍት ክሊክ አድርገን ድራግ እናደርጋለን። ድራግ ስናደርግ ያ ከለር አለች እቺን እንመርጥና በዚህ ከለር መረጥኩት ቀየርኩት ማለት ነው። ከለር እንቀይራለን። ሁለተኛ ደግሞ ፎንቱን ለመቀየር ፎንት ሳይዙ እዚህ እንቀይራለን። ለምሳሌ 30 ድራግ አድርገን 30 ሊያደርገውና 30 ትንሽ ከፍ አደረኩማ። ደግሞ ፎንት ታይፖቹን እዚህ ፎንት ታይፖች ብዙ ዲፎልት ኢንስታል ዶሞት ያሉ ከነዚህ የፈለግነውን እንመርጣለን ማለት ነው። ከነዚያ አንኒ እቺትን ፎንት ሳይዝ መረጥኩት። አያችሁት? እንደዚህ ነው ያደረገኝ። ደግሞ ሴንተር ለማድረግ ስንፈልግ ይሄ እዚህ ላይ ሴንተር የሆነውን ክሊክ እናደርጋለን። ደግሞ ኤንድ ለማድረግ እንዱን ክሊክ ስናደርግ እንደዚህ ያደርገን ያስተካክለናል ማለት ነው።